ጤና ይስጥልኝ ውድ የአትሰንቲትስ ዩቲዩብ ቻናል ተከታታዮች። ከዚህ በኋላ ለሚኖርን ቆይታ የማትላብ ሶፍትዌር አብረን እንማማራለን። ትምህርታችን ከመጀመራችን በፊት ግን የማሳሰባችሁን ከስር ከስር የምሰራው ነገርና የምናየው ነገር እየተለማመዳችሁ ብትሄዱና በየትምህርቱ መጨረሻ ላይ ደግሞ ለሚሰጣችሁ ኤክሰርሳይዝ ራሳችሁን ዝግጁ በማድረግ እንድትሰሯቸው መክራለሁ። መልካም ለመነሻ እስኪ ጥቂት ስለማትላብ እንይ። የማትላብ ሶፍትዌር ሞደርን ከሚባሉት ከፕሮግራሚንግ ላንጉጆች ውስጥ አንዱ ሲሆን በጣም የተሳሰበ የዳታ አቀማመጥ ያለውና ይሄ ኦብጀክት ኦሪየንትድ ፕሮግራሚንግ የምንለው የሚደግፈም ነው። ሌሎች ከሚታወቁ የኮምፒውተር ቋንቋዎች እነ C++, Fortran እና የመሳሰሉት ይበልጥ ለቴክኒካል ለሆኑ ማንኛው አይነት ስሌታዊ ችግሮችን ለመስራት ተቀዳሚ ምርጫ የሚሆነው ይሄ የMATLAB ሶፍትዌር ነው። በተመሳሳይም በኢንጂነሪንግ፣ በባዮሎጂ፣ በኬሚስትሪ እና የመሳሰሉ የትምህርት ዘርፎች አስፈላጊ ከሚባሉ የኮምፒውተር ሶፍትዌሮችም አንዱ ነው። እሺ እንደዚህ ከተባባልን በኋላ የትምህርቱን ሂደት ደግሞ ምን እንደሚመስል እንመልከት። በዚህ ቪዲዮ የምናየው የማትላብን ትምህርት ለመነሻ ያክል ነው እንጂ ሙሉ ለሙሉ አይደለም። ሆኖም ግን መሰረታዊ የሚባሉትን ካየን ቀጣዩ መንገድ ቀላል እንደሚሆን በማሰብ ነው። ስለዚህ መነሻችን የሚሆነው የማትላብን ኢንቫይሮንመንት ሴታፕ ጀምረን ማትላብን እንደ ኳልኩሌተር፣ የተለያዩ አስፈላጊና የተለመዱ የሚባሉት ኮማንዶች፣ የማትስ እና ቤዚክ ፕሎቲንግ ፋንክሽኖች፣ ስለ ማትሪክስ እና ስሌታቸው፣ የመጨረሻ ላይ ደግሞ የማትላብ ፕሮግራሚንግም እንመለከታለን። ለአሁኑ ይበቃናል። ለነበረን ጊዜ በጣም አመሰግናለሁ። ማንኛው አይነት ጥያቄ አስተያየት ካላችሁ ከስር ያለውን የኮመንት መስጫ ሳጥን መጠቀም ትችላላችሁ። ቪዲዮውን ከወደዳችሁት ላይክ እና ተጨማሪ አዳዲስ ቪዲዮዎችን እንዳሳውቃችሁ ከፈለጋችሁ ሰብስክራይብ አድርጉ። ቀጣይ ቪዲዮ ላይ እስከምንገናኝ ድረስ ደህና ሁኑ።